ሰላም የBelayTech የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። እንደተለመደው በዚህ ቻናል የተለያዩ ከቴክኖሎጂ ጋር የተያዙ ነገሮችን እናወራለን። ዛሬም አዲስ ነገር ይዤላችሁ መጥቻለሁ። ዛሬም ማሳያችሁ 3 ምርጥ የአንድሮይድ አፕሊኬሽኖችን አሳያችኋለሁ። ሁላችንም ስልካችን ላይ ልንይዛቸው የሚገቡ 3 ምርጥ የአፕሊኬሽን ጥቆማዎችን አደርግላችኋለሁ ማለት ነው። እስከመጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ ካላችሁ ከስር ቻናሌን ሰብስክራይብ አድርጉ። ከዛም የኖቲፊኬሽን ምልክቷን ንኳት። ከዛም ኦል የሚለውን ምረጡ። በየጊዜው መለቀው ቪዲዮ ቶሎ ይደርሳችኋል ማለት ነው። ሶስተኛውና ቀድሜ ማሳያችሁ አፕሊኬሽን ዳምፕስተር ይባላል። ያው እዚህ ጋር የምታዩት ዳምፕስተር የሚል አፕሊኬሽን ነው። ፕሌይ ስቶር ላይ ሄዳችሁ ዳውንሎድ ማድረግ ትችላላችሁ። ሊንኩንም ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ። ይሄ አፕሊኬሽን ምንድነው የሚያደርገው? የደለትናቸውን ፋይሎች ፎቶ፣ ቪዲዮ ሊሆን ይችላል በስልካችን ላይ ያሉ ሳናቅ ወይንም ደግሞ ከደለትን በኋላ መልሰን የምንፈልገውን ፋይል ወደ ስልካችን የሚመልስ አፕሊኬሽን ምርጥ አፕሊኬሽን ነው። ይሄ አፕሊኬሽን እንዴት እንደሚሰራ አሳያችኋለሁ። ለምሳሌ ጋለሪ ላይ ልግባና እዚህ ጋር ስክሪንሾት የሚል ፎልደር አለ። እዛ ውስጥ ያሉ 3 ኢሜጆች ይታያችኋል። እዚህ ጋር 3ቱንም ኢሜጆች አጠፋቸዋለሁ ወይንም እነዚህ 3ቱን ስክሪንሾት የሆኑ ፎቶዎች አጠፋቸዋለሁ ማለት ነው። ዲሊት እለዋለሁ። አጠፋቸው። አሁን ስክሪንሾት የሚለው ፎልደሬ ባዶ ሆነ ማለት ነው። ከዛ እናንተ ተሳስታችሁ ይሆናል ያጠፋችሁት ወይንም ደግሞ ካጠፋችሁት በኋላ ይሄን ፋይል ተፈልጉት ይሆናል። ወደ ዳምፕስተር የሚለው አፕሊኬሽን ትሄዳላችሁ። ከዛ አፕሊኬሽኑን ትከፍቱታላችሁ ማለት ነው። አሁን ቀጥታ አፕሊኬሽኑን ስንከፍተው እዚህ ጋር ፎልደሩን የጠፋውን ፎልደር ያሳየናል ማለት ነው። ስክሪንሾትስ ብሎ ያመጣልኛል። ከዛ እሱን ፎልደር ከፍተዋለሁ። ፎቶዎችን እንደዚህ ያሳየኛል ማለት ነው። ከዛ እናንተም እንደምታደርጉት መመለስ ከሆነ የፈለጋችሁት እዚህ ጋር ሪስቶር ኦል የሚል አማራጭ አለው። እሱን ነካዋለሁ ማለት ነው። ስለዚህ አሁን ሪስቶር ኦል ስለው 3ቱም ኢሜጆች ሪስቶር ሆኗል ይለኛል። ስለዚህ አሁን ጋለሪ ላይ ቼክ አደርጋለሁ ማለት ነው። አያችሁ አሁን ስገባ እዚህ ጋር ጋለሪ ጋር 3ቱም ፎቶዎች ተመለሱልኝ ማለት ነው። እንደዚህ ያደርጋችሁ በስተት ያጠፋችሁት ፋይል ካለ መመለስ ትችላላችሁ። ይሄን አፕሊኬሽን በመጠቀም በጣም ምርጥ አፕሊኬሽን ነው። ከፕሌይ ስቶር ላይ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። በሁለተኝነት ደግሞ ማሳያችሁ አፕሊኬሽን ሌላ አፕሊኬሽን ነው። ወደሱ ደግሞ ልምራችሁ። ሁለተኛ አፕሊኬሽን ቮሊዩም ስታይል ይላል። ስልካችሁ ላይ ቮሊዩም በምትጨምሩና በምትቀንሱ ሰዓት ለምሳሌ እዚህ ጋር አያችሁ አሁን ቮሊዩም በምጨምር ሰዓት የሚያሳየኝ ይሄ አይከን እንዲቀየር ከፈለጋችሁ ይሄን አፕሊኬሽን ተጠቅማችሁ መቀየር ትችላላችሁ ማለት ነው። በጣም ገራሚ ስታይሎች አሉት። ከፍተዋለሁ አፕሊኬሽኑን። ይኸው እዚህ ጋር አንድሮይድ የሚል አማራጭ አለ። አሁን ለምሳሌ የአይፎን ስልኮች ያላቸውን አይነት እንዲመጣላችሁ ከፈለጋችሁ ይሄን iOS የሚለውን ትመርጡና ከዛም በኋላ ስታርት ማድረግ እዚህ ጋር ስቶፕ እና ስታርት የሚል አለ። ስታርት ታደርጉታላችሁ ማለት ነው። አያችሁ አሁን ወደ አይፎን ተቀየረ። እንደዚህ ያደርጋችሁ የፈለጋችሁትን አይከን መቀየር ትችላላችሁ ማለት ነው። በጣም ብዙ አማራጮች አሉት። አሁን እዚህ ጋር ዌቭ የሚል አማራጭ አለ። እኔ ዌቭ የሚለውን አሁን እሱን ብመርጠው እዚህ ጋር ዌቭ የሚለውን ብመርጠውና ከዚህ አፕሊኬሽን ቦታ አያችሁ እንደዚህ አድርጎ ይቀይርልኛል ማለት ነው። በጣም የሚያምር የድምጽ መጨመሪያና መቀነሻ ከርሰር ያሳየኛል ማለት ነው። ያው መጨመር መቀነስ ትችላላችሁ። በጣም ምርጥ አፕሊኬሽን ነው። ይሄንንም አፕሊኬሽን ከፕሌይ ስቶር ላይ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። እኔም ደግሞ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። መጀመሪያ እዚህ ጋር ገብታችሁ በምትጭኑበት ጊዜ አክሴሲቢሊቲ ሚል ሴቲንግ ይጠይቃችኋል። ሴቲንግ ውስጥ ገብታችሁ አክሴሲቢሊቲ የምትለዋን ኦን ማድረግ አለባችሁ ማለት ነው። የአፕሊኬሽን እንዲሰራላችሁ በጣም ብዙ አማራጮች አሉት። የዊንዶ 10 ከፈለጋችሁ እዚህ ጋር የዊንዶ 10 አይነት ማምጣት ትችላላችሁ። iOS 12 አንድሮይድ ሆሪዞንታል ሚል ብዙ አማራጮች አሉት። የተመቻችሁን ከዚህ ውስጥ ሴሌክት አድርጋችሁ እናንተ እንደሚመቻችሁ ማድረግ ትችላላችሁ። በጣም ምርጥ አፕሊኬሽን ነው። ይሄንንም አፕሊኬሽን ጫኑና ተዝናኑበት። ሶስተኛውና የመጨረሻው አፕሊኬሽን ፋይንድ ፎን ባይ ዊስትል የሚል ነው። የዚህንም ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ ወይንም ደግሞ ሰርች አድርጋችሁ ማግኘት ትችላላችሁ። ይሄ አፕሊኬሽን ምንድነው የሚያደርገው? ብዙ ጊዜ ስልኮቻችንን ቤት ውስጥ ስንሆን የት እንዳስቀመጠን ስልኮቻችን ይጠፋብናል። በዛን ሰዓት ከሌላ ሰው ስልክ ለምነን ወደዛ ስልክ ደውለን ከማግኘት ይልቅ ስልካችን ምንም ሳንጠቀም ስልካችን ብቻ ቤታችን ውስጥ ሆኖ ሌላ ተጨማሪ ስልክ ሳያስፈልገን ስልካችንን ማግኘት የምንችልበት አፕሊኬሽን ነው። አፕሊኬሽኑን ከፍተዋለን። ከዛም በኋላ በመፈልገው ድምጽ ስልኩ እንዲነቃ ማድረግ እንችላለን ማለት ነው። ወይንም ደግሞ ጥሪ እንዲጠራ ወይም ቫይብሬት እንዲያደርግ ወይ ፍላሽ ላይት እንዲያበራ ማድረግ እንችላለን። 3 አማራጮች አሉት። ያው እዚህ ጋር ፍላሽ ላይት የሚል አለ። ወይንም ደግሞ ጥሪ እንዲያሰማ ወይ ቫይብሬት እንዲያደርግ ማድረግ እንችላለን። እኔ አሁን የመረጥኩለት እዚህ ጋር እንዲጮህ ወይንም ደግሞ ጥሪውን እንዲያሰማ ነው ማለት ነው። ምንም ታረጉት እዚህ ጋር ታፕ ስታርት የምትለው አንተነኩና
የምትፈልጉትን ድምጽ ታስገባላችሁ ማለት ነው። አነካውና ፉጨት ሰጠዋለሁ ማለት ነው። ከዛም በኋላ ዘጋዋለሁ። ከዛም በቀላሉ የሰጣችሁትን ድምጽ በማሰማት እንደገና ስልካችሁ ጮሆ ያለበት ቦታ እንድታቁም ያረጋችሁ አፕሊኬሽን ነው። ይሄም ምርጥ አፕሊኬሽን ነው፣ ተጠቀሙበት። እነዚህ ሶስቱን አፕሊኬሽኖች ስልካችሁ ላይ ጭናችሁ ዘና እንድትሉ እመክራችኋለሁ ወይንም ጋብዛችኋለሁ። የዛሬ ቪዲዮን ተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ከስር ላይክ አድርጉ፣ ለጓደኞቻችሁ ሼር አድርጉ። በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ደህና ሁኑ። ቻው ቻው።